ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ቱና ራይስ ነው። ምን እንዳለኝ ወደ አገላለጹ እንሄዳለን። እሺ ያሉኝን ነገሮች እገልጻለሁ። ምን እንዳሉኝ እዚህ ጋር ቺሊ ፓውደር አለኝ ወይም የበርበሬ ዱቄት፣ እዚህ ጋር ደግሞ ፔፐር አለኝ የተለያየ ከለር ያለው ማለት ነው። የፈለጋችሁትን ከለር መጠቀም ትችላላችሁ። ከለር ሲኖረው ደስ ይላል ለምግብ ራሱ ማለት ነው። እዚህ ጋር ደግሞ ሽንኩርት አለኝ፣ እዚህ ጋር ነጭ ሽንኩርት አለኝ፣ እዚህ ጋር ቱና አለኝ፣ እዚህ ጋር ደግሞ የቀዘቀዘ ሩዝ አለኝ። ለዚህ ምግብ ትልቁ ወሳኙ ቀዝቃዛ ሩዝ ነው። ትኩስ ሩዝ እንዳትጠቀሙ። ወደ አሰራሩ እንሄዳለን። እሺ መጥበሻ ወይም ድስት ዳላችሁ እሳታችሁ ትንሽ መጋል አለበት። የፈልጋችሁን ዘይት መጠቀም ትችላላችሁ። እኔ ኮርን ኦይል ነው የተጠቀምኩትኝ። መጀመሪያ ሽንኩርታችንን ከነጭ ሽንኩርት ጋር ለ3 ደቂቃ እንጠብሳለን። እሳታችንን ከፍ አድርገን ነው የምንጠብሰው። ቀጣዩን አብረን እናያለን። እሺ ነጭ ሽንኩርታችን እሳታችን ከፍ አድርገን ይኸው ጠብሼው እዚህ ጋር ደርሰናል። ሌላ ምን እንጨምራለን? ትልልቁ ቃሪያ ወይም ፔፐር እንጠብሳለን ለ2 ደቂቃ። ከዛ ቀጣዩን አብረን እናያለን። እሺ ትልልቅ ቃሪያችንን ወይም ፔፐራችንን ይኸው ጠብሰናል ለ2 ደቂቃ እዚህ ጋር ደርሷል። ከዛ ቀጣዩን ደግሞ እንጨምራለን። ምን እንጨምራለን? ቱና እንጨምራለን። ቱናችንን እንጨምራለን። ጥቁር ቅመም፣ ጨው እንጨምራለን። ቺሊ ፓውደር የበርበሬ ዱቄት እንጨምራለን። ለ3 ደቂቃ ይሄን እንጠብሳለን። እንደነገርኳችሁ እሳታችሁን ከፍ አድርጋችሁ ጥበሱ። ከዛ ምርጥና አሪፍ ይመጣላችኋል። ቀጣዩን ደግሞ አብረን እናያለን። እሺ ቱናችን እየተጠበሰ ፔፐሩ ተጠብሶ እዚህ ጋር ደርሷል። ሩዝ እንጨምራለን። ብዙ ጊዜ ነግሬያችኋለሁ። ቱና ለምግብ ለሰላጣም ስትጠቀሙ ኳሊቲ ቱና ምርጥ ቱና ግዙ። አይታችሁ አንብባችሁ ግዙ። ከዛ ምርጥ ምግብ ይመጣላችኋል። ምን እናደርጋለን? ቀዝቃዛ ሩዝ እንደነገርኳችሁ እሱን አሁን ለ5 ደቂቃ በደንብ አድርገን እንጠብሳለን። ሩዛችን ብራውን እስከሚሆን በደንብ አድርገን እንጠብሳለን። ከዛ ቀጣዩን እናያለን። እሳታችሁን ሁሉ ጊዜ ፍራይ ስትሰሩ ከፍ አድርጋችሁ ስሩ። በቀላሉ ሰዓቱን ቶሎ ሰራላችሁ ማለት ነው። ይሄንን እንጠብሳለን። ቀጣዩን አብረን እናያለን። ጋዛችንን እናጠፋለን። ይሄው ሬዲ ሆኗል። በጠረጴዛ ዙሪያ እንገናኛለን። እሺ ቱና በፔፐር በጣም ምርጥ አሪፍ ፍራይድ ራይስ ነበረ። የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ስሩና ተመገቡ። ይሄ ነበረ። ቻው